እውነት ነው። አበሳ ክፉ ነሽ፣ ክፉ ነሽ በእውነት። እንዲህ አይነት ጮማ ወሬ እያለ ሎሬ ብለሽ እንደዚህ ታደርጊዋለሽ? ለነገሩ ይከብዳል፣ ይህን መሰለ ጮማ ወሬ። ስለዚህ ምንድን ነው አስተያየታችሁ? ማኝቴ ማለት ትንሽ እኔ አሁን የመጀመሪያ ልጅቷን ስሰማ ባይዘው የኔ ችግር አለብኝ። ምን አይነት ችግር እንዳለብኝ ታውቃለህ? ላይክ ሴንሲቲቭ ነኝ ሰው እንዲሆኝ ምናምን ሲሉኝ በአንዴ ነው ማዳመጣ። ለዚህ ነው እኔ ምደነግጠው በጣም እንትን እላለሁ። እና ላይክ ትንሽ ውስብስብ ነገር ነው ገባህ? አሁን ልጅቷ ኤግዛክት እንትኗን ማወቅ አለባት፣ ላይክ የምትፈልገውን ነገር ገባህ? ምንድን ነው የምትፈልገው? በዚህ ወር የተሰጣትን እና መናገር ላይፍ ምናምን ስላየች አንዳንዴ ላይፍ ሲቀየር ስታይ ሌሎቹንም አንቺም የምትፈልጊው መንገድ አለ። እነሱ ደግሞ የተነጋገሩበት $250 ነው ገባሽ? እዛ ደግሞ ከዛ በላይ እንደሚከፈል ስታቅ ኦልሬዲ ጭንቅላቷ ምን አድርጓል? ይቺ ልጅ ከዛ ወጥቶ ሌላ ቦታ የመስራት ስሜት ነው ያላት። እኔም በሆን የማደርገው ነው ብስማማም እዚህ አግሪመንት ቢኖረኝም እኔም የምፈልገው ከዛ በላይ የሚያሰሩ ካለ ደብል። አሁን ለምሳሌ ከ500 በታች የለም። እነ የሮሰን ሲያወሩ ነው የሰማው፣ ሊያም ስታወራ ሰምቻለሁ። በትንሹ $500 ብለዋል። ስለዚህ ሁለት እጥፍ የሚከፈለውን በአንድ እጥፍ ሲሆን የሚሰማች ስሜት አለ። ስለዚህ አንደርስታንድ አደርጋታለሁ እናት። እሷም ደግሞ ለመጠቀም ነው የምታመጣት፣ ኤክስትራ ለመክፈል አይደል። እሷም ደግሞ አይ እኔ ቤት እስካለሽ እኔ ደግሞ ግማሹን ነው የምከፍልሽ ብላ ነው ጭውጡ የተጀመረው። በዛ ነው እንግዲህ ጸቡ ውስጥ የገቡት። ገባሽ? ጸቡ ገብተዋል። በጣም አስቀያሚ ጸብ ነበር። ያ ግን ይሁን አንዳንዴ ብዙ ጊዜ እኔ አሁን ኦፒኒየንን ብጠይቀኝ እንደዚህ ሀበሻ ሆኖ ሀበሻ ቤት ባይሰሩ ወረቀት ከሌለ ነዋ። እሱ እኮ ነው ችግሩ። አበሻ ሆነው እንደዚህ ለምን መሰለ? አንደኛ ነገር ማግኘቴ እንትን ነው መናናቅ ይመጣል ምናምን፣ ገባ? ብዙ ነገር አለ። ድጋሚ ደግሞ ላትግባባም። ስለዚህ አበሻ ሆነው ሌላ ቤት ቢሰሩ፣ ሌላ የሌላ ዜጋ ቤት መስራት ቢችሉ ይሻላል። ገባ? ቢጎዳ ምንም ቢለሽ ማንም አይቀጥረሽ። ማናቱ ህግ ቦታ ነው የሚወስድ። ልክ ነው ያው እቺኛ በእንትን ስለመጣች ብዬ ነው ላይክ አይ ቲንክ በቪዛ ነው የወሰደቻት አይደል? ያው የስራ ፈቃድ ያ ቱሪስት ቪዛ ማለት ነው። እና ለዛ ነው እና እሱ ነው የከበደው። አየሽ ዋጋው ምናምን ምናምን እንትን ሲሆን አርድ ነው የሚሆን። ያ ኤግዛክትሊ። ምንድን ነው የምትይው በዚህ ጉዳይ? ሌላ ቆይ ስለ አፑ ልናገር። ይሁንዬ እኔ ያው ውሽሞቼ በአፑ እቃ እንደምትልኩልኝ በፍጹም አልጠራጠርም። አሁን አንደኛው ወፍ የለም ሲለኝ ነበረ። በአዲሱ አንተ ባልከው በስካይ ባግ እና ለውሽሞቼ መልእክት እያስተላለፍኩኝ ነው፣ በሱ እቃ እንዲልኩልኝ። አዎ በሱ በኩል እቃ መላክ ይችላል። ያ በጣም ብዙ ናቸው፣ እልፍ አላፍ። አንዱ እንደውም ወፍ የለም ሲለኝ ነበር። አሁን በኮመንት አገኘሽዋ? የት አባቱ በስካይ ባግ ነው የሚልቀው ከዚህ ያ ይሁን ያ ጉጆ ፓሪፍ ነው። ማርያምን እንደዚህ ጊዜ ሰተክ እንደዚህ ማድረግ በጣም ደስ ይላል። ማርያምን እኔ አሁን ማንም አይ ልጆች ናቸው ቢታረቁ ነው የሚያዋጣ የሚጠቅም ነገር አሪፍ ነው። ያ ገባሽ? እሱን ነው ይልቁኑ። ይቺ ነቅሎ ሯጭን ላውራት አንዴ። ሰላም አንቺ ነቅሎ ሯጭ። አረ እኔ ነቅ እያሮጥን በርግ በርግ ላጫውትሽ እያለ ነቅለሽ ለወሬ አይደል የመጣሽ? ተኛ እኮ ሳልሰጠው ተኛ። ነገ ይሰጠዋል። አይ ዮኒ ጥሩ ነው፣ ግን መጀመሪያ ያው ልጅቱ ስናያት ማስረዳት አትችልም። የሆነ አንዳንድ ሰዎች ተናግሮ የማስረዳት ብቃት አላቸው። አንዳንድ ሰዎች ደግሞ እውነት ውስጣቸው እያለ መናገር ግን ማስረዳት የማይችሉ ሰዎች አሉ። እኔ ይታረቁ ነው የምለው። ያው የሀገር ልጆች ናቸው፣ መታረቃቸው ጥሩ ነው፣ ግን ሀቋን ትስጣት። ሁለት ደግሞ ማለት ነው ዮኒ፣ እኔ ዱባይ ነበርኩኝ። አበሻ ቤት ብዙ ጊዜ አበሻ ቤት የሚገቡ እህቶቻችን ሁላችንም የድሃ ልጆች ነን፣ የሀብታም ልጆች የለንም። አበሻ ለምን እንደሆነ አበሻ ለምን ይበድላል? በጣም ነው የምናደደው። ተይው ሰላሚና፣ አገር ቤት ያሉ ሰራተኞቻችን የገዛ
የኛን እንዴት ነው የሚበድሏቸው? ውጭውን ተ አገር ቤት ያሉት መውጣት እኮ ይችላል፣ ትተው መሄድ ይችላሉ እኮ። ግን አረብ ሀገር ሄደግ መዳም አሁን መዳም መክተብ ትወስዳለች፣ ቢሮ ትወስዳለች። ገባክ? ጥሩ መዳም ከሆነች ሌላ አማራጭ ትሰጣለች፣ እዛው እንድትሰራ በቃ። ዳይን ስፖንሰር የሚያደርጋት ካገኘች የእኔን እዳ ትክፈል ትልና ምትለቃለ። አበሻ ግን እንደዛ አይደለም። ዱባይ ላይም ስትሰማ እግዚአብሔርን በጣም ከአረቦች የባሱ ክፎች ነን እኛ ማለት ነው። እርስ ለምን መሰለክ፣ አረቧ ቢጨክን እንኳን የሌላ ዜጋ ናት። ኦኬ፣ ዜጋ አይደለችም። ግን አበሻ በአበሻ ላይ አንድ ቋንቋ እያወራል፣ እንዴት አበሻ በአበሻ ላይ ይጨካከናል በዚህ ደረጃ? አሁን ሱዙም እንደው ያው እልባት ትገባባ ምን አለ ብትለቃት ችግር የለውም ነበር። ግን ሴቶች ደግሞ እንደሱ አይደላችሁማ። ሰላሚናዬ የሴቶች ችግር እንደሱ አይደላችሁ። ስንናደድሉ አርቃችሁ አታሰ እኔ አሁን በዚህ ዞም ለመፍረድ የከበደኝ ሴቶች ሲጣሉ እስከ መጨረሻው እነሱ ማሸነፋቸውን ብቻና ብቻ ነው የምታዩት። ተግባባል። ይሄ ነው ትልቁ ችግር። ሰላሚና ሴቶች ስትጣሉ ያንቺን ማሸነፍ ያንቺን እንትን መናደድሽን እንጂ ሌላው ጋር ምን ችግር ያመጣል የሚባለው ነገር ብዙ ጊዜ አታስተውል። አሁን ግን በቃ ዮኒ በቤት ሰራተኝነት ማለት ነው እግዚአብሔርን አበሻ ቤት እንደው ባይገቡ ነው እኔ የምመርጠው። እንደው አብሶ ተሰደው እስከወጡ ድረስ አበሻ ቤት ከሚሰሩ ህንድ ቤት ቢሰሩ፣ ባንጋሊ ቤት ይስሩ። በቃ ወረቀት ከሌላችሁማ ውድ ስለማይችሉ ወረቀት ከሌላቸው ሰላሚና አይችሉም። ወረቀት ከሌለ ከንት እሱ እኮ ነው ችግሩ። አዎ የቱርኩን ብቻ እኮ አይደለም መምልክ፣ ዱባይ ላይም ስለማቅ ነው እንደዚህ አይነት ነገር። አይ የትም ሀገር ላይ አበሻ ቤት እኔ መስራት ይችላሉ። አሁን የትም ቦታ አበሻ ቤት ስትሆን በደሉ በጣም እኔ እንጃ። አበሻ እኔ ይቅርታ እሱን ተይው። ሬስቶራንት ራሱ አበሻ ሬስቶራንት የሚሰሩ እህቶቻችን እኮ እግዚአብሔር ይሁናችሁ፣ ከአንዳንድ ጥሩ ሬስቶራንቶች በስተቀር ሌላው እከክ እኮ ነው። እከክ ናቸው አብዛኛዎቹ፣ መርዝ ናቸው። ስንት ስራ እየሰሩ ምንም ነገር አይከፍሏቸውም። ታውቂያለሽ፣ በጣም በሬስቶራንት ደ ጋዝ ስቴሽን፣ አሁን ለምሳሌ ጋዝ ስቴሽን ወረቀት የላቸውም ተብሎ ተመሳሳይ ስራ እየሰሩ ከሌሎቹ ጋር የሚከፍሏቸው 5 ብር 6 ብር ነው በሰዓት የሚከፍሏቸው። አሜሪካን ሀገር መኖሪያው ስታንደርድ እኮ ስንት እንደሆነ ታውቂያለሽ? ትንሹ 15 ብር ነው። ትንሹ ስራ $15 ነው። 15 17 እስከ 18 ገብተዋል አብዛኛው ስቴት ማለት። አበሻን ግን ቀጥሮ በ5 እና በ6 ብር ነው የሚቀጥረው፣ መርዝ ስለሆኑ ክፉ ስለሆኑ። እንግዲህ ያን የመሰለ ጋዝ ስቴሽን እያላቸው ያን የመሰለ ትልልቅ ነገር እያላቸው በእነሱ በዚች በማትረባ ብር ሲንገበገቡ ታያል። መርዝ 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 ናቸው። አሜሪካ ነገር መርዝ ክፉ ናቸው። እየነገርኩ 15 16 ብር ነው አውርሊ የሚከፈለው። ወረቀት ስለሌላቸው ብቻ በ5 ብርና በ6 ብር ነው የሚያሰሯቸው። ይሄ ነው በጣም የሚያሳዝነው። እና እባካችሁ ገንዘብ ሲኖራችሁ ሌላውንም አስቡ። ትላንት የነበራችሁትን ህይወት አስቡ። ወንድምናቶቻችን አስቡ፣ ትላንት የነበረቻችሁ። በእውነት በበደል ነው የምትኖሩት አብዛኞቻችሁ። እና ይሄ ነው የሚያሳዝነኝ ብዙ ጊዜ የሚያሳዝነኝ ይሄ ነው። በኢትዮጵያውያን ልቦና ይስጣችሁ። ማንተዛዘን ህዝብ ሆነና አንተዛዘንም። ሌሎቹ እንደዚህ ኖሯቸውም አያውቅ። ያ ይህን አብዛኛው ሬስቶራንት አይከፍሏቸውም፣ ጭራሽ ከቲፕ ነው የምታገኙት ነው የሚሏቸው። አብዛኛው ሬስቶራንት አሁን 1 ብር አይከፍሏቸውም አውሬ ስለሆኑ። አበሻ በጣም ጨካኝ ነው፣ ባላቸው ይበዛል። 1 ብር አይከፍሏቸውም። አብዛኛው ሬስቶራንት ብትሄጂ 1 ብር አይከፈላቸው፣ ቲፕ ነው የምታገኙት ይላቸው። እና ያንን ማሰር ያስፈልጋል። ክብር በሉልኝ፣ ሰላማችሁ ብዝት ይበል። ማኝቲ ይህን ነው ማለት የሚፈልገው። ቴንኪው። ሌላው ለኢትዮጵያውያን ዲቪ ሙሉ መቼም ከደረሳችሁ ከደረሳችሁ ዲቪ ሙሉ የእውነት ይሆኔ እኔ በጣም አበረታታለሁ። አንድ ጓደኛዬ ከዚህ ደርሷት ሄዳለች እና ያጣፍጥላት ያ
ዲቪ ሙሉ ያውያን ዲቪ ሙሉ ያ ይጠቅማቸዋል። እኔ ማግኒቲ ስለሚወስደኝ ሀሳብ አይገባኝም። እኔ ድሮኔን ወስዳታለሁ አመጣታለሁ። ለስራ ጉዳይ ትፈልጋለህ። ቴንክ ዩ ማግኒት። ውሽሞቿ ነው ስፖንሰር የሚሆነው። እስቲ መግባት ከፈለገች አስገባት። ክቡር ፍርድ ቤት አስገባታለች። አስገባታለች። እሺ፣ እሺ፣ ቴንክ ዩ ማኛው። ሰላማችሁ ይብዛል።